የደብረ ታቦር ከተማ ታሪክ የደብረ ታቦር ከተማ የተመሰረተችው የተለያዩ መረጃዎችን መነሻ በማድረግ በአጼ ሰይፈ አርዕድ ዘመነ መንግስት ማለትም ከ1327 እስከ 1361 በኋላኝነት በ1327 ዓመተ ምህረት እንደተመሰረተች ይነገራል። ከተማዋ የአሁን መጠሪያዋ ከመያዟ በፊት ጁራ በሚል አካባቢያዊ ስም ትታወቅ እንደነበርና በኋላ ላይም ለከተማዋ መቆርቆር መነሻ የሆነውና ከፍ ብሎ በተጠቀሱት ንጉስና ዓመተ ምህረት የተተከለው የደብረ ኢየሱስ ቤተክርስቲያን ነው። ከስያሜው ጋር በተያያዘ ወደ መካከለኛው ምስራቅ በተለይም ለመንፈሳዊ ተልእኮ ወደ ኢየሩሳሌም ይመላለሱ በነበሩ አባቶች የደብረ ኢየሱስ በኢየሩሳሌም ይገኝ ከነበረው የታቦር ተራራ ወይም ደብረ ታቦር ጋር በነበረው የቅርጻዊና የአቀማመጥ መመሳሰል ምክንያትና በሌሎች መንፈሳዊ ጉዳዮች ደብረ ኢየሱስ በሚለው ላይ ታቦር የሚለው በማካተት ደብረ ታቦር ኢየሱስ ቤተክርስቲያን በሚል መጠራት ሲጀመር በዙሪያው ለተመሰረተው የመኖሪያ አካባቢም ደብረ ታቦር የሚል መጠሪያ ሆኖ አሁን ድረስ የከተማዋ መጠሪያ ሆኗል። ደብረ ታቦር ማለት ቃሉ ዕብራይስጥ ሲሆን ትርጉሙም ደብረ ማለት ተራራ ሲሆን ታቦር ማለት ደግሞ ብርሃን በጥቅሉ የብርሃን ተራራ ማለት ነው። የደብረ ታቦር ከተማ ከ14ኛው ክፍለ ዘመን ጀምሮ ለነገስታት መቀመጫ ስትመረጥ ተመራጭ ካደረጓት ዋነኛ ጉዳዮች ውስጥ ከተማዋና አካባቢዋ የነበራቸው ፖለቲካዊ፣ ኢኮኖሚያዊ ወሳኝ ስትራቴጂካዊ ጠቀሜታዎች ስለነበራቸው ነበር። እነዚህ ወሳኝ ስትራቴጂካዊ ጠቀሜታዎች በዋነኝነት የደብረ ታቦር ከተማ በነበረችበት ጂኦግራፊያዊ አቀማመጥና ማዕከላዊነት ታሳቢ ላደረጉ በአገሪቱ ታሪክ ወታደ ወታደራዊና አስተዳደራዊ ጉዳዮች ላይ ታሪካዊ ድርሻ እንድታበረክት አስችሏታል። የደብረ ታቦር ከተማ ታሪክም ከፍ ብለን በጠቀስናቸው ወሳኝ ስትራቴጂካዊ ጠቀሜታዎች ላይ ተመስርቶ መነሻውን የሚያደርግ ሆኖ እናገኘዋለን። ስለዚህም ለከተማዋ መቆርቆር ከሚጠቀሱት ንጉስ ጋር በተያያዘ አጼ ሰይፈ አርዕድ ከ1327 ዓ.ም ጀምሮ መቀመጫቸውን በከፊል ወደ ደብረ ታቦር ሲያደርጉ በኋለኛው ዘመናቶች ላይ ለሚመጣው የጎንደር ስልጣኔ ቀዳሚውን መሰረት እየጣሉ ነበር። በቀጣይም የከተማዋን ጂኦግራፊካዊ ጠቀሜታ በተለይም የአካባቢው አየር ለጤና ተስማሚነት አኳያ በአጼ ሱስንዮስ ተመራጭ እንድትሆን አድርጓታል። በመሆኑም በደብረ ታቦር ከተማ አካባቢ አሪንጎ በሚባል ስፍራ በአጼ ሱስንዮስ የተጀመረው አስተዳደራዊ ማዕከልነት ማለትም በ16ኛው እና በ17ኛው ክፍለ ዘመን በጎንደር ለታየው የግንባታ እድገት መንደርደሪያ ከነበሩት አካባቢዎች ደብረ ታቦር አንዷ ነበረች። የደብረ ታቦር ከተማ በኢትዮጵያ ታሪክ ዘመነ መሳፍንት በመባል በሚታወቀው ከ18ኛው ክፍለ ዘመን ሰባዎቹ እስከ 19ኛው ክፍለ ዘመን አጋማሽ ድረስ የወሬ ሲሄዎች ስርወ መንግስት በሚል መጠሪያ ለተመሰረተውና በወቅቱ የፖለቲካና ወታደራዊ የበላይነት ለነበረው አካባቢው አስተዳደር ዋነኛ ርዕሰ ከተማ ነበረች። በዚህ የታሪክ ወቅት የደብረ ታቦር ከተማ ምንም እንኳን የተጠናከረ ማዕከላዊ መንግስት በመላ ሀገሪቱ ባይኖርም መቀመጫቸውን በከተማ ያደረጉት መሳፍንቶች ጠንካራ አስተዳደራዊ ስርዓት ነበራቸው። ከ19ኛው ክፍለ ዘመን አጋማሽ ጀምሮ በኢትዮጵያ ታሪክ በዘመኑ ከፍተኛ ድርሻ የነበራቸው ወሳኝ ታሪካዊ ክንዋኔዎች በማስተናገዱ በኩል የደብረ ታቦር ከተማ ቅድሚያውን ተወስዷል ትወስዳለች። ለዚህም በኢትዮጵያ ዘመነ መሳፍንት ሲያከትም ወደ ማዕከላዊ መንግስት ምስረታ ሽግግራዊ ታሪካዊ ሂደት ቀዳሚ ጉዞውን ሲጀምር መንደርደሪያ ነበረች ደብረ ታቦር። ይህ ሽግግር ታሪካዊ ጉዞ በሁለት ዋነኛ ታላላቅ ተግባራት ሲንጸባረቅ መነሻው ያው ደብረ ታቦር ከተማ ነበረች። እነዚህም በአጼ ቴዎድሮስ መሪነት የተካሄዱ አንደኛው የማዕከላዊ መንግስት ዳግም ምስረታ ታሪካዊ ገድል ሲሆን፣ ሌላኛው ሁለተኛው በኢትዮጵያ ታሪክ ግንባር ቀደም የሆነውና በደብረ ታቦር አካባቢ ጋፋት ላይ ተመስርቶ የነበረው የኢንዱስትሪ መንደር ተጠቃሽ ነው። የደብረ ታቦር ከተማ በዘመኑ ለነበረው የአገሪቱ ግዛት ክልል የማዕከላዊነት ድርሻዋን በወቅቱ ይካሄድ ለነበረው ወታደራዊ ዘመቻ መነሻና መንደርደሪያ በመሆን ከየትኛውም የአገሪቱ አካባቢ የጎላ ሚና ነበራት። በተጨማሪም ከተማዋና አካባቢ ይካሄድ ለነበሩ ግዙፍ ዘመቻዎች ዋነኛ የሎጂስቲክ ምንጭ ነበረች። ከአጼ ቴዎድሮስ በኋላም የመጡት አጼ ዮሐንስ አራተኛ በአብዛኛው የማዕከላዊ መንግስት ምስረታና ሌሎች ዘመቻዎች ለማካሄድ ለአስተዳደራዊ አመራር
ያስፈራራቸው የመረጧትና ቤተ መንግስታቸውን በመስራት መቀመጫቸውን ያደረጓት ደብረ ታቦርንና አካባቢዋ ነበር። በ20ኛው ክፍለ ዘመን መጀመሪያ ላይም በወቅቱ በጌ ምድር በመባል ለምትታወቀው አስተዳደር አካባቢ በበላይነት የተቀመጡት አስተዳዳሪ ራስ ጉግሳ መቀመጫቸው በደብረ ታቦር ከተማ የነበረ ሲሆን ራስ ጉግሳና ደብረ ታቦር በዘመኑ ማዕከላዊ መንግስት በበላይነት ለመቆጣጠር በነበረው የራሶችና ባላባቶች ሽኩቻ ዋነኛ ማዕከል የነበሩ መሆናቸው ይታወቃል። የደብረ ታቦር ከተማ የአገር ጎብኚዎች ትኩረት የሚስቡ በርካታ ታሪካዊና ቋሚና ተንቀሳቃሽ መስህብ ሀብቶች የሚገኙባት ሲሆን ከነዚህ መካከል በታሪካዊ ቅደም ተከተል በ1327 ዓ.ም የተመሰረተው የደብረ ታቦር ኢየሱስ ቤተክርስቲያን ከውስጣዊ ልዩ ጥበብ የሚስተዋልበት የህንፃው አካልና ውድ ቅርሶች፣ ከከተማዋ አቅራቢያ የሚገኘውና በ17ኛው ክፍለ ዘመን እንደተመሰረተ የሚነገርለት የአጼ ሱስንዮስ ቤተ መንግስት ህንፃ ቅሪት፣ በእነዚሁ ዘመናት በአካባቢው የተተከሉት የተለያዩ ጥንታዊ አብያተ ክርስቲያናት፣ ጋፋት የኢንዱስትሪ መንደር የነበረው አጼ ቴዎድሮስ ሴባስቶፖልን ያሰሩት ታሪካዊ ስፍራ፣ የአጼ ዮሐንስ አራተኛ ቤተ መንግስት የነበረው ህንፃ ቅሪትና ያሰሩት የህሩይ ቤተ ክርስቲያን ከነ ቅርሶቹ፣ ከነዚህም በወቅቱ አጼ ዮሐንስ ይጠቀሙበት የነበረው የኢትዮጵያ ባንዲራ፣ ወንበራቸው፣ የገብርዬ ጦር የመሳሰሉት። በአጠቃላይ የደብረ ታቦር ከተማ ለወደፊቱ ለከተማ እድገት ከፍተኛ አስተዋጽኦ በማበርከት የሚችሉ የታሪካዊ መስህብ ባለቤት ናት። እነዚህ መስህቦች የከተማዋን መሰረተ ልማቶች ብቃት ለማሳደግ በጎብኚዎች የሚዘወተሩት ሁኔታ ማመቻቸትና መላ የከተማዋን ህብረተሰብ ተጠቃሚ ለማድረግ በንቃት መስራትም አስፈላጊ ነው። የደብረ ታቦር ከተማ ጥንታዊ ሰፈሮች ስያሜ። ደብረ ታቦር የጥንቶቹ ሰፈሮቿ ስያሜ ያገኘችው በከተማዋ ሰፍረው ከነበሩ ገዢዎችና መኳንንቶች ስም በተያያዘ መልኩ ነው። አጼ ቴዎድሮስ ዘመነ መንግስት የመንግስት ማዕከል ነበረች። አጼ ዮሐንስ አራተኛም ከከተማዋ ወጣ ብሎ በሚገኝ ሰመርናህ በተባለ ኮረብታማ ስፍራ ላይ ቤተ መንግስት አሰርተው እንደነበርም ይታወቃል። በ17ኛው መቶ ክፍለ ዘመን በአጼ ሱስንዮስ እንደተሰራ የሚነገርለት የአሪንጎ ቤተ መንግስት ፍርስራሽም ከደብረ ታቦር 12 ኪሎ ሜትር ርቀት ላይ ይገኛል። ደብረ ታቦር የጥንቱን ሰፈሮቿ ስያሜ ያገኘችው በከተማዋ ሰፍረው ከነበሩ ገዢዎችና መኳንቶች ስም በተያያዘ መልኩ ነው። በአሁኑ ወቅት ህብረት ሆቴል ከተሰራበት ቦታ የሚገኝ ትልቅ ግራር ያለበት ዙሪያ ይዞ እስከ ጎንደር በር ድረስ ያለው ቦታ በማዕከል የሚገኘው የራስ ጉግሳ ግቢ በመባል ይታወቅ ነበር። ከወይዘሮ ፀሐይነሽ ማተቤ ቤት እስከ አቶ ገደፋው ብረታ ብረት ቤት ያለው ቦታ ደግሞ ቀኝ አዝማች እምሩ ሰፈር በመባል ይታወቅ የነበረ ሲሆን በውስጡ ቀደም ሲል ቀኝ አዝማች መራ፣ ፊት አውራሪ አበጋዝ መራ፣ ቀኝ አዝማች አሻግሬ መራ እና አቶ ያለው መራ ቤት በመስራት የያዙትን ቦታና አሁን ፔርሙዳ በመባል የሚታወቀው ቦታ ያካተተ ነበር። በአሁኑ ወቅት ቴዎድሮስ ቀደም ሲል አብዮት አደባባይ በመባል የሚታወቀው አካባቢ የሚገኙ መንደሮች ደግሞ ደጃች ነጋሽ ሰፈር በመባል ይታወቅ ነበር። ከቀኝ አዝማች አሻግሬ መራ ቤት ፊት ለፊት የሚገኘው የመውረጃ መንገድ ይዞ የሚገኘው መንደር የነበሩ ሴተኛ አዳሪዎች በመሆናቸውና ብቸኛው ወንድ በሰፈሩ አቶ ነጋ ብሩ በመሆናቸው በእሳቸው ስም መንደሩ ሊሰየም ችሏል። ሰፈሩም በ1968 ዓ.ም በነበረው የመንገድ ስራ ከፊሉ በመፍረሱ ምክንያት በቦታው የእረፍት ጊዜያቸው ያሳልፉ የነበሩ ሰዎች እንዳልበላንበት፣ እንዳልጠጣንበት ነጋ ብሩ ሰፈር ግሪደር ገባበት በማለት ቁጭታቸውን በግጥም ተንፍሰው ነበር አሉ። የቀድሞ ጀግኖች አምባ አሁን ከንቲባ ጽፈት ቤት የሚገኝበት አካባቢ ደግሞ ደጃች አድማሱ ሰፈር በመባል ይታወቅ ነበር። ደብረ ታቦር መስጊድ በታች ጋፋት አንደኛ ደረጃ ትምህርት ቤት ያለበት አካባቢ የራስ ጉግሳ ወሌ የጦር አዛዥ የነበሩት የፊት አውራሪ ሹምዬ ጓንጉል ሰፈር በመባል ይጠራ ነበር። ዞን ግብርና ጽፈት ቤት ያለው አካባቢ ይዞ ወደ ደብረ ሲና ማርያም መሄጃ ያለውን መንደር የሚያካትተው ደግሞ ደጃዝማች መልኬ ሰፈር በመባል ይታወቅ ነበር። አሁን የወይዘሮ አለሚቱ ክብረት ሆቴል ካለበት ጀምሮ ወደ ታች ወይም በስተ ምስራቅ የሚገኘው አካባቢ ደግሞ በንጉስ ወልደ ጊዮርጊስ ሚስት የሽመቤት ሰፈር ይባል ነበር። ስብሰባ ሜዳ ደግሞ ስያሜ ያገኘው የልጆች መጫወቻና መሰብሰቢያ ሜዳ በመሆኑ እስካሁን ስብሰባ ሜዳ የሚለው መጠሪያ እንደያዘ ይገኛል። ሰኞ ገበያ አካባቢ የሚገኘው መንደር ደግሞ ቀደም ሲል ደጃች ኃይለ ማርያም ሰፈር በመባል ይታወቅ ነበር። መካነ ብርሃን ቅድስት ስላሴ ቤተክርስቲያን አካባቢ የሚገኘው መንደር ደጃች ገብሬ ሰፈር በመባል ይጠራ ነበር። ወደ ኢየሱስ መውጫ አካባቢ ያለው ሰፈር ደጃች ኢማም ሰፈር ተብሎ ይጠራ ነበር። ወደ ኢየሱስ ስንሄድ የቁልቁል ተክል በነበረበት ደልዳላ መሬት አካባቢ የሚገኘው ቦታ ደጃች ወሌ ትኩ ይባል የነበረ ሲሆን ደጃችም
በቦታው ላይ ፎቅ እና ምድር ቤት ሰርተው እንደነበረ አዛውንቶች ይናገራሉ። አይጋጥ ደግሞ ከስላሴ ቤተክርስቲያን በታች ወደ ግርቢ መንገድ የሚወስደው አካባቢ ሲሆን ሲያሚ ያገኘው ከብቶች ሊሰማራ ሲላክ ለግጦሽ የሚሆን ሳር ባለመገኘቱ ነው። ወገዳ የሚባለው አካባቢ ከኢየሱስ ቤተክርስቲያን ጥግ ያሁኑ የተክሌ አቋቋም ትምህርት ቤት ከተሰራበት ጀምሮ እስከ ስሌ ወንዝ ይደርሳል። ጫኝ ውሃ በመባል የሚታወቀው ደግሞ የጣሊያን ውሃ መግጃ ቧንቧ ውሃ የነበረበት ሰፈር ሲሆን አቅጣጫው ወደ ልጅቱ ማርያም ስንሄድ በስተቀኝ በኩል የሚገኝ ነው። መድኃኔዓለም ቤተክርስቲያን ደግሞ የአጼ ቴዎድሮስ ቤተመንግስት ይገኝ እንደነበረ ይነገራል። አቶ አስፋው የሚባሉ ሞገደኛ ሰው በሰሩት ወንጀል የሞት ፍርድ ተበይኖባቸው ቅጣቱ ተግባራዊ ለማድረግ ዛፍ ላይ በመሰቀላቸው መንደሩ አስፋው ግራር የሚል ስያሜ እንደተሰጠውም አዛውንቶች ይናገራሉ። አጅባር ሜዳ ደግሞ አጼ ቴዎድሮስ ችሎት የሚይዙበት ወይም ፍርድ የሚሰጡበት አደባባይ ነበር። አጅባር ማለት ትልቅ ድንኳን እንደማለት ሲሆን በዚህም መሰረት አጅባር ሜዳ ማለት ትልቅ ሜዳ እንደሆነ ከቃሉ አግባብ መረዳት ይቻላል። ቃጭል ድንጋይ የሚባለው ቦታ ከፊት አውራሪ ገብርዬ አንደኛ ደረጃ ትምህርት ቤት ጀርባ የሚገኘው ሰፈር ሲሆን ስያሜ ያገኘው በድሮ ዘመን በአካባቢው በአብዛኛው ሲረገጡት የሚጮህ ድንጋይ ስለነበር ድንጋዩም ለቤተ ክርስቲያን ደወል ያገለግል እንደነበር በአዛውንቶች ይገለጻል። ደብረ ታቦር ማረሚያ ቤት በታች ወይ ብላ ማርያም ቤተ ክርስቲያን አካባቢ የሚገኘው ቦታ ደግሞ ቀበሮ ሜዳ በመባል ይታወቃል። አራዳ በማንኛውም ከተማ የደመቀ ወይም መሃል ወይም ማዕከላዊ እንደማለት ሲሆን የደብረ ታቦር አራዳ ደግሞ ቀድሞ ግሪካዊ ሙሴ ፋና ትልቅ ህንፃ በጣሊያናዊ መሐንዲስ ያሰሩበት አካባቢ ያካተተ ቦታ እንደሆነም ይነገራል። ጋፋት ቀደም ሲል በጋፋት ጠቢባን ወይም ነገደ ጋፋት ሰርተውበት እንደሆነ ይነገራል። ነገደ ጋፋት ወይም ጠቢባን በብረታ ብረት፣ በሸክላ፣ በሽመና ቆዳ በማለስለስ ስራ የተሰማሩ ሰዎች ነበሩ። ጋፋት ስያሜዋ ሰፍሮባት በነበረ ነገደ ጋፋት እንዳገኘች አካባቢው አዛውንትም ግምታቸውን ይሰጣሉ። ጋፋት በአገር ወዳድነታቸው ታዋቂ የሆኑ ኢትዮጵያዊ ንጉስ አጼ ቴዎድሮስ መድፍ ያሰሩት በደብረ ታቦር ከተማ አስተዳደር በህሩይ አባ ረጋዊ የገጠር ቀበሌ ውስጥ የሚገኝ በኢትዮጵያ ብሎም በአፍሪካ የመጀመሪያ የሆነ የኢንዱስትሪ ማሳ ነው። ጋፋት ከደብረ ታቦር ከተማ በ9 ኪሎ ሜትር ርቀት ላይ ትገኛለች። ሌላው ሰመራ ወይም ሰመርናሃ በደብረ ታቦር ከተማ አስተዳደር በህሩይ አባረጋይ ቀበሌ ውስጥ የምትገኝ አጼ ዮሐንስ አራተኛ የክረምት ቤተ መንግስት አድርገው ነበር ይገለገሉባት የነበረች ታሪካዊ ቦታ ነች። ሰመራ ከግዕዝ የተወሰደ ቃል ሲሆን በአማርኛ ትርጉሙ ወደዳት ማለት ሲሆን በአጼ ዮሐንስም ሰመርናሃ ወይም ወደድናት በማለት ለቦታዋ ስያሜ እንደሰጧት ይናገራሉ። ሰመራ ከደብረ ታቦር ከተማ በስተምስራቅ በ8 ኪሎ ሜትር ርቀት ላይ ትገኛለች። ምንጩ የደቡብ ጎንደር ባህልና ቱሪዝም ነው። ስላዳመጣችሁ እናመሰግናለን። ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እንጠይቃለን።